ሰላም እንዴት ሰነበታችሁ? የተወደዳችሁ የዩቲዩብ ቻናል ተከታታዮች፣ ለዛሬ ይዤላችሁ የቀረብኩት ከኢንጂነሪንግ መካኒክ ስታቲክስ ከፕልን በተመለከተ ይሆናል። አንድ ፕሮብለም አብረን እንሰራለን ማለት ነው። ቆይታችሁ ከኔ ጋር ይሁን። ጥያቄውን በማንበብ ጀምራለሁ። ጥያቄው እንዲህ ይላል። ዘ ዲቫይስ ሾውን ኢዝ ፓርት ኦፍ አን አውቶሞቢል ሲት ባክ ሪሊዝ መካኒዝም። ዘ ፓርት ኢዝ ሰብጀክትድ ቱ ዘ 4 ኒውተን ፎርስ ኤግዘርትድ አት ኤ ኤንድ 300 ኒውተን ሚሊሜትር ሪስቶሪንግ ሞመንት exerted by a hidden torsional spring. Determine the y-intercept of the line of action of the single equivalent force. ስለዚህ እዚህ ጋር እንደምትመለከቱት የመኪና ወንበር ሲት ባክ ሪሊዝ መካኒዝም ነው። ሶ ፖይንት ኤ ላይ አንድ ቴንሽን ፎርስ 4 ኒውተን አት 15 ዲግሪ ፖለቲካል አንግል አፕላይ ተደርጓል። እንደገና አባውት ፖይንት ኦ ደግሞ ካውንተር ክሎክዋይዝ ሞመንት 300 ኒውተን ሚሊሜትር አለ። ኮርነር ሲስተም እንደምታዩት ኤክስ ዋይ በዚህ መልኩ የተቀመጠ ነው። ስለዚህ ጥያቄው ምንድን ነው የሚለው? ዲተርማይን ዘ ዋይ ኢንተርሰፕት ኦፍ ዘ ላይን ኦፍ አክሽን ኦፍ ዘ ሲንግል ኢኩቫለንት ፎርስ ነው። ስለዚህ አት ፖይንት አፕላይ የተደረገ ፎርስ አለ፣ አባውት ፖይንት ኦ ሞመንት አለ። እነዚህ ሁለቱን በአንድ ፎርስ ብቻ ሪፕሬዘንት አድርጉ። ከዛ ደግሞ የኢኩቫለንት ፎርስ ዋይ አክሲስን ክሮስ የሚያደርግበትን ኮኦርዲኔት አሳዩ ነው። ዛት ኢዝ ዋይ ኢንተርሰፕት ያለው ያለ ነው። ስለዚህ ታርጌታችን y intercept of the equivalent single force of the system magnet ነው ማለት ነው። ስለዚህ በካፕል ለአፕሮች እንሰራለን። ኦኬ፣ ይሄንን ለመስራት እንግዲህ መጀመሪያ ምንድነው የምናደርገው? because of force f about point o የሚፈጠረውን moment calculate አድርገን እናገኝና ካፕል እናገኝና so f ካፕል ያው moment እና force ሆኖ ከኤ ወደ ኦ ይመጣል ማለት ነው። ሶ ኦ ላይ ደግሞ ኤግዚስቲንግ የተሰጠ ሞመንት አለ። ከዛ ሞመንት ጋር የሚደመረውን ደምረን የቀነሰውን ቀንሰን ሴም ዳይሬክሽን ከሆነ ደምረን ዲፈረንት ዳይሬክሽን ከሆነ ቀናነሰን ኔት ሞመንት እና ፎርስ እናገኛለን ማለት ነው። ሶ ይህንን ካደረግን በኋላ ደግሞ እንደገና ፎርሱን ሳም ዲስታንስ አሉን ዘዋይ አክሲስ ወይ ወደ ፖዚቲቭ ወይ ወደ ኔጌቲቭ አክሲስ እናርቀዋለን ሰች ዛት አት ኦ ያለው ሞመንት እስኪጠፋ ድረስ ማለት ነው። ወይ ደግሞ አት ኦ ያለው ሞመንት ባላንስ የሚያደርግ ሞመንትን መፍጠር እስከሚችል ድረስ ማለት ነው። ዚስ ኢዝ ጀነራል ፕሮሲጀር። ስለዚህ አብረን እንስራ። ኦኬ፣ ስለዚህ መጀመሪያ ምንድን ነው የምናደርገው? ሞመንት ኔት ማግኘት ነው ስራችን። ኔት ሞመንት ማለት ነው ኤምኤን እንበለው ዛት ኢዝ አት ኦ ማለት ነው። ሞመንት አት ኦ አለ ጊቭን። ከዛ ደግሞ ሞመንት አት ኦ ቢኮዝ ኦፍ ዘ ፎርስ ኤፍ ደግሞ አለ። እነዚህ ሁለቱ ናቸው ያሉት ማለት ነው። ስለዚህ ሞመንት አት ኦ ጊቭን ነው ኤም ኦ። ካውንተር ክሎካይዝን ፖዚቲቭ ብለን እንውሰድ። 300 ኒውተን ሚሊሜትር ተሰጥቷል። ሞመንት አት ኦ ቢኮዝ ኦፍ ኤፍ ደግሞ ጀስት ዊ ካን ፋይንድ ይህን ማግኘት እንችላለን ማለት ነው። ይህን ለማግኘት ምን እናድርግ? ጀስት እዚህ ጋር በስዕል ላሳያችሁ ከሆነ ሲስተሙን ራፍሊ እንደዚህ ብንስለው ኤክስ ዋይ አለ። ሶ ዘ ፎርስ ኢዝ አት ሳም ዲስታንስ ፋር ፍሮም ዋይ እና ፍሮም ኤክስ እዚህ ጋር ነው ያለው። እንደዚህ አይነት ፎርስ ነው ያለው ኤፍ ዳት ኢዝ 4 ኒውተን ነው እና ኢንክሊኔሽን ደግሞ 15 ዲግሪ ተሰጥቶናል ከፖዚቲቭ ሆሪዞንታል ኤክስ አክሲስ ማለት ነው። ኦኬ፣ ስለዚህ ምንድነው የምናደርገው? ይሄኛውን እንደያዝን ወደ ኦ ለመውሰድ ስለሆነ ሞመንት አት ኦ ቢኮዝ ዚስ ፎርስ ስለሆነ ኦ እዚህ ጋር ነው ያለው። ይሄኛው ነው ኦሪጂኑ። ምንድነው የምናደርገው? ጀስት ሌት ሚ አፕላይ ፓራሌል ቱ ዚስ ፎርስ የሆነ አት ኦ ላይ ማለት ነው። እንደዚህ አፕላይ ላድርግ 15 ዲግሪ እኩል የሆነ ኤፍ አማውንት ያለው። ዘ ኦፖዚት ዳይሬክሽን ደግሞ እንደዚህ አፕላይ ላድርግ ኤፍ። አሁን ምን ሆነ ተመልከቱ። ቱ ፎርስስ አፕላይድ አት ዘ ሴም ፖይንት በት ኢን ኦፖዚት ዳይሬክሽን ማለት ይጣፋሉ ማለት ነው። በዚህም ኤፍ በዚህም ኤፍ አፕላይ ብታደርጉ ኦ ላይ ምንም አፕላይ እንደማድረግ እንደ አለ ማድረግ ነው የሚሆነው ማለት ነው። ምንም አፕላይ አላደርጋችሁም እንደማለት ነው። ዛት ኢዝ ኔት ኢፌክቱ ዜሮ ነው የሚሆነው ማለት ነው። ስለዚህ ይሄኛውን ተጠቀምኩ። ይሄ ግን ለካፕል ፎርሜሽኑ ስለሚጠቅመኝ በዚህ መሰረት አስቀመጥኩት ማለት ነው። ጀስት ኢኳል ኢን ኦፖዚት ፎርስስ
F amount እና F orientation ያላቸው at 15 degree ማለት ነው ኦሪጅኑ ላይ apply አደረኩ ማለት ነው እንደዚህ ስለዚህ እንን ካደረኩ በኋላ perpendicular distance between አሁን equal and opposite ይሄ force አለ አንድ ሌላ የዚህ opposite direction ያለው ከዚህ ወስዳለሁ ማለት ነው ይሄኛው ወስድኩ ስለዚህ ይሄኛው force እና ይሄኛው force ታዩአቸው equal ናቸው opposite ናቸው ስለዚህ the perpendicular distance እርስ በርስ በታገናኙአቸው moment create ያደርጋሉ ማለት ነው that is couple form ያደርጋሉ let me extend the line of action of this force አሁን ይሄኛው applied force line of action እንደዚህ extend አድርጉት extend ብታደርጉት ከዚህኛው force ወደዚህኛው force perpendicular ስትስሉ እንደዚህ አካባቢ ይመጣላችኋል ማለት ነው roughly this is 90 degree ይመጣላችሁ ይሄ ነው perpendicular ማለት ነው okay ይሄንን ከያዝን በኋላ የስሌት ኤክስቴንድ የኮርዲኔት ሲስተሙ ወደዚህ ኤክስቴንድ ላርገውና እንደዚህ እናድርግ ሶ የኔ አላማ ምንድነው እቺን ዲስታንስ ማግኘት ነው ለምን ፎርስ F አለ እዚህ ጋር F አለ ኢኳል ነው ኦፖዚት ፎርስ ማለት ነው ከዛ ፐርፔንዲኩላር ዲስታንስ ካገኘው ዘ ሞመንት ኢዝ ካፕል ማለት ዲስ ዲስታንስ ታይምስ ዲ ፎርስ ይሆናል ማለት ነው በዛ መሰረት ለማግኘት ነው ስለዚህ እኛ ዲስታንስ ዲ ልበላት ማለት ነው ፐርፔንዲኩላሯን ዲ ብላት ዲ ዲስታንስ ብላት እቺን ማግኘት ነው አላማው ኦኬ እቺን ለማግኘት ምን እናድርግ ይሄኛውን ወደ ታች ኤክስቴንድ ላድርገው ኤክስ አክሲስን ክሮስ ካረደስ አሁን ተመልከቱ ይሄ ሆሪዞንታል ነው ይሄ ሆሪዞንታል ነው ይሄ ላይን ደግሞ ከላይ ከፎርስ የመጣ ነው ዘስ ሴም ላይን ነው ስለዚህ እቺ አንግልና እቺ አንግል ኮረስፖንዲንግ አንግልስ ናቸው እኩል ናቸው ስለዚህ እቺ 15 ዲግሪ ናት ማለት ነው ኦኬ አሁን ይሄችን ትራያንግል ወሰዷት ትንሽ ትራያንግል እንደዚህ ያለችዋል ማለት ነው እዚህ ጋር 90 ዲግሪ ናት እዚህ ጋር 15 ዲግሪ ነው እዚህ ጋር 75 ዲግሪ መሆኑ ታወቀ ማለት ነው 75 ዲግሪ ይበቃል እቺኛ 75 ዲግሪ ከሆነች ደግሞ እቺኛ 90 ስለሆነች xy ስለሆነች እቺኛ 15 ሆናለች ማለት ነው እቺ ላይ ነው እቺ 15 ሆነች ኦኬ this is 15 ዲግሪ ስለዚህ እቺኛ 15 ናት አሁን መስራት እችላለሁ እቺኛ 15 መሆኗን አውቃለሁ next what i have to do is that ከዚ o እስከ a ድረስ this is point a ሁለቱም ፎርሶች በዲስፕሌስመንት ላገናኛቸው እንደዚህ ሆናሉ ማለት ነው እንደዚህ ሆናሉ ማለት ነው እሺ አሁን የሚቀረኝ እቺኛውን አንግል ማወቅ ነው ማለት ነው እቺኛውን አንግል እንብቲን ያለቻ እቺኛውን አንግል ማወቅ እቺ ትንሿን አንግል ለማወቅ ደግሞ ምን አድርጋለሁ just I can have this triangle ይሄኛው እንደዚህ extend ልታደርጉት እስከ y axis ድረስ ማለት ነው ይሄኛው triangle እንደዚህ ያላችሁ ይሄ triangle እዚህ ጋር 90 ዲግሪ ነው የሚሰራው ከዚህ ወደዚህ ያለው ያቀለን እንደምትመለከቱት 10 ሚሜ ተሰጥቶኛል ከዚህ ወደዚህ ያለው ደግሞ 40 ሚሜ ተሰጥቶኛል ስለዚህ ይሄኛው ተጠቅሜ እቺኛን አንግል ማወቅ እችላለሁ ማለት ነው እቺኛው አንግል ትታወቃለች this angle that is alpha ብንላት ስለዚህ አልፋ ማለት ታን አልፋ ብትሉ ታን አልፋ ማለት ኦፖዚት ኦቨር አጃሰንት ነው ኦፖዚት 10 ነው አጃሰንት ደግሞ 40 ነው that is 0.25 ነው ይሄ አልፋ ኢኳልስ ታን ኢንቨርስ ኦፍ 0.25 ነው ይሄ ማለት ነው so ይሄኛው ማወቅ ቻልኩ ስለዚህ 15 ዲግሪ አለች እቺን መደመር ነው የሚሆነው ማለት ነው ኦኬ ታን ኢንቨርስ ኦፍ 0.25 እናገኝ መደመር that is ታን ኢንቨርስ ኦፍ 0.25 ማለት 14 ዲግሪ ነው 14.04 ማለት ነው ይሄ 14.04 ዲግሪ ሆነ በጣም ጥሩ አንድችኛ 15 ዲግሪ ያለች አጠቃላይ ምን ይሆናል ማለት ነው ይሄ አንግል that is ጀሴኛውን ቴታ እንበለውና አጠቃላይ ቴታ ብንለው ቴታ ኢኳልስ 15 plus 14.04 29.04 ዲግሪ ሆነ ማለት ነው ስለዚህ ይሄኛው አንግል ኢንክሉድ አንግል ነው ማለት አሁን ተመልከቱ ይሄኛውን ሳይድ
ይሄኛው ሳይድ ማግኘት እችላለሁ። ይሄኛው ሳይድ ይሄ ኢንክላይን ሳይድ ከምን ተነስቼ ወደዚህ 10 አለኝ፣ ወደዚህ 40 አለኝ። ሶ በፓይታጎረስ አገኘዋለሁ ማለት ነው። ከዛ ይችኛው ሳይድ ካገኘው በኋላ ይችኛው አንግል ስለማገኝ ይችን ትሪያንግል ተጠቅማችሁ መስራት ትችላላችሁ ማለት ነው። ሶ ሌት ሚ ጀስት ካልኩሌት ዚስ ዋን። ለምሳሌ ይሄኛውን አር ልበለው፣ አር ልበለው። ሶ ምን ይሆናል ማለት ነው? አርን ለማግኘት ምን አድርጋለሁ? ዚ ስኩዌር ፕላስ ዚ ስኩዌር ይሆናል ማለት ነው። አር ኢኳልስ 10 ስኩዌርድ ፕላስ 40 ስኩዌርድ አንድ ሩት ይሆናል ማለት ነው። 100 ይሄኛው ደግሞ 1600 ነው። 100 እና 1600 1700 ይሆናል ማለት ነው። ሩት ኦፍ 1700 ማለት ነው። 100 ፕላስ 1600 1700 ነው። ሶ ስኩዌር ሩት ኦፍ 1700 41.23 ይመጣል። 41.23 ሚሊሜትር መጣ። ኦኬ ሃቪንግ ዚስ ኢን ማይንድ ምንድነው ማደርገው? ዘን አር በቁጥር ተገኝቷል። እቺኛው ትሪያንግል ተወስዶና ዲን ካልኩሌት ማድረግ ነው። ዲ ኢንተርምስ ኦፍ አር ስታዩት ይሄን አንግል ከሆነ የምትጠቀሙት ኮስ ነው የሚሆነው ማለት ነው። ስለዚህ ኮስ ኦፍ ቴታ ምን ይሆናል ማለት ነው? ኮስ ኦፍ ቴታ ማለት አጀሰንት ቢ ኦቨር አር ይሆናል ማለት ነው። ሶ ኮስ ቴታ ኢኳልስ አጀሰንት ዲ ኦቨር አር ይሆናል። ስለዚህ ኮስ ኦፍ ቴታ ስንት ነው? 29.04 ነው። 29.04 ይሆናል። ዲ ተፈላጊ ነው፣ አር ግን 41.23 መጥቷል። ሶ ዲ ምን ይሆናል? 41.23 ኮስ ኦፍ 29.04 ሆነ ማለት ነው። ስለዚህ ቁጥር ነው መስራት እንችላለን። ኦኬ ኮስ ኦፍ 29.04 ላግኝ። ከዛ በ41.23 ላባዘ 36.05 ይመጣል ማለት ነው። ዲ 36.05 ሚሊሜትር መጣ። አሁን በቀላሉ ሞመንት አጥኦ ቢኮዝ ኦፍ ዘ ፎርስ ኤፍ ማግኘት ይቻላል። ሞመንት አጥኦ ቢኮዝ ኦፍ ዘ ፎርስ ኤፍ ማለት ዲ ታይምስ ኤፍ ነው የሚሆነው ዊች ኢኳልስ 36.05 ታይምስ ኤፍ ስንት ነው? 4 ነው። ይሄ አሁን ተመልከቱት፣ ዚስ ኢዝ ዘ ፎርስ። አንደኛው ፎርስ ይሄ ነው ከፕል የሚሰራው፣ ሁለተኛው ደግሞ ይሄኛው ነው። በዚህ ላይ ነው ፋክሽን የሚሄድ ማለት ነው። ስለዚህ እንደዚህ ዚግዛግ ነው ያለው። ወዴት ነው ሞመንት የሚሰራው? ወደዚህ ነው የሚሰራው ማለት ነው። እንደዚህ ነው የሚሽከረከረው፣ ዊች ኢዝ ክሎክዋይዝ። ክሎክዋይዝ እኛ ካውንተር ክሎክዋይዝ ፖዚቲቭ ስላል ክሎክዋይዝ ኔጌቲቭ ነው ማለት ነው። ዛት ኢዝ ክሎክዋይዝ ስንት ይሆናል ማለት ነው? ይሄኛው ሌት ሚ ሜክ ኔጌቲቭ ቢኮዝ ክሎክዋይዝ ስለሆነ ነው። 36.05 በ4 ስታባዙ 144.2 ይመጣል። ዛት ኢዝ ኔጌቲቭ 144.2 ኒውተን ሚሊሜትር። አሁን ክሎክዋይዝ ነው ማለት ነው። ኦኬ ስለዚህ አሁን ኤምኤን ማግኘት ይችላለሁ። ከዚህ ተነስቼ ቶታል ሞመንት ማለት ነው። ቶታል ሞመንት አት ኦ ያለ ኢት ኢዝ ኤምኦ 300 ጊቭን ሲደመር ኤምኦኤፍ ነው፣ ግን ያ ኔጌቲቭ ዳይሬክሽን ኦፖዚት ዳይሬክሽን ስለሆነ መቀነስ ነው የሚሆነው። ስለዚህ ስንት ይመጣል? 155.8 ኒውተን ሚሊሜትር። ኦኬ አሁን ኦ ላይ ያለው ኔት ሞመንት አግኝቻለሁ። ሶ ምንድን ነው የማደርገው ቀጥሎ? ስለዚህ አሁን የምሰራው ምንድን ነው? ጀስት ሌት ሚ ስዬ ላሳያችሁ። አሁን ያገኘ ነው እንደዚህ ነው። ዚስ ኢዝ ኤክስ ዚስ ኢዝ ዋይ ዘን ዋት ሃፐንድ ፎርሱ እዚህ ላይ መጣ። ኤፍ ዛት ኢዝ 4 ኒውተን 15 ዲግሪ። ከዛ ኔት ሞመንት ደግሞ እንደዚህ ነው፣ ካውንተር ክሎክዋይዝ ፖዚቲቭ ነው። 100
55 ነጥብ 8 ኒውተን ሚሊሜትር መጣ። ኒውተን ሚሊሜትር አሁን ጥያቄ ምንድነው? በአንድ ፎርስ ተኩት ስላለ ይሄኛውን ሙቭ ላድርገው፣ ይሄን ፎርስ ራሱ ሙቭ ሳድርገው ይሄን ካውንተር ባላንስ የሚያደርገው ወር የዚህ ተቃራኒ ዳይሬክሽን ሞመንት እና በዚህ አማውንት ከፈጠርኩ ሞመንቱ ይጣፋል ማለት ነው። ሞመንቱ ስለሚጣፋ በፎርስ ብቻ ሪፕሬዘንት ማድረግ ቻልኩ ማለት ነው። ያቺን ወይ ኢንተርሰፕቷን ማግኘት ይችላል ማለት ነው። ሶ አሁን ተመልከቱ ምን ላድርግ? ጀስት ሌት ሚ ሙቭ ዋይ ኢንተርሰፕት ስለጠየቀኝ ዋይ ኢንተርሰፕት ኦፍ ኢኮቫለንት ፎርስ ስላለኝ በዋይ አክሲስ ላንቀሳቀሰው ወይ በዚህ ዳይሬክሽን ወይ በዚህ ዳይሬክሽን ማለት ነው። በዚህ ዳይሬክሽን ብታንቀሳቀሱት ጀስት ሌት ሚ አፕላይ ካፕል። በዚህ ዳይሬክሽን ብታንቀሳቀሱት ምን ይሆናል? ለምሳሌ ተመልከቱ፣ ይሄኛው ፎርስ እዚህ ጋር ሳሉት፣ እዚህ ጋር ሳሙየር ማለት ነው። ሳሙየር ኢንክሊኔሽኑ እኩል ሆኖ ማለት ነው 15 ዲግሪ ሆኖ፣ ከዛ የዚህ ደግሞ ኢን ዘ ኦፖዚት ዳይሬክሽን ሳሉ፣ ስለዚህ ምንም ኔት ኢፌክቱ ዜሮ ነው ማለት ነው። ይሄን ማድረግ ይችላል። ከዛ እዚህ ያለችውን ፎርስ እና የዚህ ተቃራኒ የሆነችው እቺን ፓርት ልውሰድ። እነዚህ አሁን ምን ይሰራሉ ማለት ሞመንት ይሰራሉ። ግን ሞመንት የሚሰሩት እንዴት ነው? እንደዚህ ነው፣ ካውንተር ክሎክዋይዝ ከዚህኛው ጋር ተመሳሳይ ዳይሬክሽን ሆነ ማለት ነው። ተመሳሳይ ዳይሬክሽን ስለሆነ ስለዚህ ሞመንቱን ይጨምራለው እንጂ ሞመንቱን አይቀንስልኝም ወደዚህ ሙቭ ማድረግ ማለት ነው። በአንድ ፎርስ ብቻ መግለጽ ስለፈለኩ ሞመንቱን ዜሮ የሚያደርግልኝ ዳይሬክሽን ነው የማጣው። ስለዚህ ወደዚህ ሞመንቱን የሚቀንስ የሚጨምር እንጂ የሚቀንስ ስላልሆነ ተወዋለሁ። ከፈለኩኝ ግን just ሰራውና ኔጌቲቭ ኦፍ ዚስ ቫልዩ መጠቀም ይችላል። ምንም ችግር የለውም ኦፖዚት ዳይሬክሽን ስለሆነ ማለት ነው። ካልሆነ ደግሞ ወደ ታችኛው ዳይሬክሽን መሄድ ማለት ነው። ካውንተር ክሎክዋይዝ ሞመንት ስለሚፈጠር እኔ አሁን የምፈልገው ክሎክዋይዝ ሞመንት የሚፈጠር ዳይሬክሽን ነው። ለምን ያለኝ ካውንተር ክሎክዋይዝ ነው፣ በክሎክዋይዝ ሞመንት ነው ይሄንን ማጣፋት የምችለው ማለት ነው። ሶ ወደ ታች ብመጣስ ሳሙየር እዚህ ጋር ለምሳሌ F at the same inclination ማለት ነው 15 ዲግሪ በዚህም ሳይድ እንደዛው ኦፖዚት ዳይሬክሽን ነው ኤፍ አፕላይ ባደርግ ጀስ ዜሮ ኢፌክት ነው ያለው። ከዛ እቺኛው ፎርስ እና የዚህ ኦፖዚት የሆነቻችን ብመርጥ እዩት፣ እንደዚህ ያለ ዚግዛጉ እዩት፣ እንዴት ነው ሮቴት የሚያደርገው? እንደዚህ ሮቴት እያደረገው ነው ማለት ነው። ሞመንቱ እንደዚህ ሮቴት ያደርገዋል ማለት ነው። this direction እንደዚህ። so this is clockwise direction። so clockwise ከሆነ counter clockwise ባላንስ ያደርገዋል። so እቺኛዋን ዋይ ልበላት፣ ዋይ ኢንተርሰፕት ማገኝባት ማለት ነው። ዋይ ልበላት እቺ ዋይ ዋይ ኢንተርሰፕትን ማገኝባት ዋይ ልበላት እቺ ዲስታንስ እቺ ቨርቲካሏ ማለት ነው ዋይ። ስለዚህ ምንድነው የሚሆነው ማለት ነው? ይሄ ፎርስ እና ይሄ ፎርስ አንድ ላይ ሆኖ ማለት ነው ካፕል ይሰራሉ። ስለዚህ የነዚህ ፎርሶች ካፕል ከዚህኛው ሞመንት ጋር እኩል መሆን አለበት፣ ግን ኦፖዚት ዳይሬክሽን። ያን የሚያመጣልኝ ዋይ አማውንት ነው የተጠየቅኩት። ያን ለማድረግ አሁን ደግሞ ፐርፐንዲኩላር ወደዚህ ልሳል ያለ ማድረግ let me draw line of action of this force on ወደዚህ extend ብታደርጉት ከዚህኛው ወደዚህ perpendicular distance ሳለ በጣም ጥሩ። ይሄን ከሳላችሁ በኋላ አሁን እቺን አንግል ማወቅ ነው ማለት ነው። ኦኬ እቺን ለማወቅ አሁን ተመልከቷት፣ እዚህ ጋር 15 ዲግሪ ናት፣ x ናት፣ ይሄ y ነው። ስለዚህ እኛው 75 ዲግሪ ናት ማለት ነው። 90 እንዲሆን 75 ዲግሪ በጣም ጥሩ። ስለዚህ እቺ ዲስታንስ ማን ናት? እኛ አርም ሌንግዝ ኤ ብላት ለምሳሌ አርም ሌንግዟ ኤ ብላት እኛን ማግኘት ይችላል አይደል እንዴ? ከዛ ኤ እና ዋይ ሪሊስ ማድረግ አይከብድም። ኤን ማግኘት ይችላል። ስለዚህ ኤ አንነውን ነው። ኤን ካገኘው በኋላ ከኤ ተነስቼ ዋይ መስራት ይችላል። ኦር ኤ ማለት ምን ማለት ነው? በዚህኛው እንትን ከሄድን 90 ዲግሪ እዚህ ጋር ነው ያለው። ሳይን ኦፍ 75 በሉ፣ ሳይን ኦፍ 75 ዲግሪ ኢኳልስ ኦፖዚት ኦቨር ሃይፖቴነስ ዋይ ነው የሚሆነው። ዲስ ኢምፕላይስ ኤ ማለት ምን ይሆናል? ዋይ ሳይን 75 ነው ማለት ነው። ስለዚህ በኤ ቦታ ይሄን ማስገባት ይችላል። ዋይ ሳይን 75 ማለት ነው። እቺ ዋይ ሳይን 75 ነው። ሶ ዘ ካፕል ፎርምድ ኢዝ ዘ ካፕል ፎርምድ ኢዝ ስንት ነው የሚሆነው? ካፕል ኤፍ ታይምስ ኤ ይሆናል ማለት ነው። ኤ ታይምስ ኤፍ ይሆናል። ፐርፐንዲኩላር ዲስታንስ ስለፈለኩ ኤ ታይምስ ኤፍ ይሆናል።
ይሄ ከማን ጋር እኩል መሆን መቻል አለበት ኢፌክቱ እዚህ ጋር ከተፈጠረ ኦፖዚት ዳይሬክሽን ሊሆን አቃለ እንዲጣፋ አማውንቱ እኩል መሆን መቻል አለበት ዛት ኢዝ ኤምኔት ያልኩት ማለት ነው ከኤምኔት ጋር እኩል መሆን መቻል አለበት ኦኬ አሁን ነገሮች አቃለው ኤ ማለት y sin 75 ነው y sin 75 ነው ከዛ f ማለት ደግሞ 4 ነው mn ማለት ደግሞ 155.8 ነው ስለዚህ ከዚህ y ማግኘት ማለት this implies that sin 75 times 4 is right sin 75 minus and now the 4 betabazut 3.86 ይመጣል ማለት ነው ይሄ ምን ማለት ነው 3.86y ይሆናል 155.8 ይመጣል ስለዚህ y ምን ማለት ነው 155.8 ሲካፈል ለ3.86 ይመጣል። ይሄ ስንት ይሆናል? 155.8 ለ3.86 አካፍሉት 40.36 ይመጣል። 40.36 ሚሜ ሶ ምን ማለት ነው? መልሳችን አሁን እንደዚህ ሆናል። ተመልከቱ። በስዕል ስንገልጸው xy እንደዚህ ሆነና ፎርሱ እዚች ፖይንት ላይ that is 15 degree inclination ለዚህ ማለት ነው f 4 ኒውተን ከዛ 15 ዲግሪ ኢንክሊኔሽን ታደርጉና እቺ ፖይንት ማን ሆነስ ማለት ነው 40.36 ሚሜ this is origin o ስለዚህ ከኦሪጂን o ባለው ዘዋይ አክሲስ 40.36 ሚሜ ወረድ ብትሉ ፎርስ እና ሞመንት ሆኖ የተሰጠነ የመጀመሪያ ጥያቄ በፎርስ ብቻ መተካት ይችላል ማለት ነው። ሶ this is equivalent force ይሄ ሆናል ማለት ነው። ሶ y intercept ነው የተጠየቁት y intercept ማለት y intercept of the equivalent force ምን ይሆናል? x 0 ሲሆን እቺ ፖይንት ማለት ነው። x 0 ሲሆን y ደግሞ 40.36 ሲሆን ማለት ነው። 0 40.36 ሚሜ ስለዚህ መልሳችን ይሄ ነው። This is y intercept of the equivalent force which represents the original force and the moment applied given at point O ማለት ነው። ስለዚህ ተወደዳችሁ ተመልካቾች ለዛሬ ያስኩት ይሄን ይመስላል። ሌሎች ቪዲዮዎች ቻናል ላይ አሉ። እነሱን እየተመለከታችሁ Subscribe እንድታደርጉ ሌሎችን እንድታጋሩ ጠይቃችኋለሁ። ለዛሬ ግን ስለተከታተላችሁ እናመሰግናለን። ደህና ነው።